የመንግስት ገቢ አሰባሰብን ለማሳደግ በዚህ አመት ከታክስ ገቢ 441 ቢሊዮን ብር ለመሰብሰብ ታቅዷል። በተጨማሪም ከውጭ ሀብት ግኝትና ፍሰት በበጀት አመቱ 4.3 ቢሊዮን ለማግኘት ታስቧል። በተመሳሳይ የውጭ ሀብት ፍሰቱን 4.3 ቢሊዮን ለማድረስ ይሰራል። በመጪው 3 አመት ውስጥ 9.15 ሚሊዮን ለሚሆኑ ዜጎች የሥራ ዕድል ለመፍጠር የሚሰራ ይሆናል። በ2016 የበጀት ዓመት ለ3.05 ሚሊዮን ዜጎች የሥራ ዕድል ለመፍጠር እንሰራለን። በተጨማሪም በ2016 በውጭ ሀገራት በሕጋዊ መንገድ በ5 የመዳረሻ ሀገራት ለ500,000 ሰዎች የውጭ ሀገር የሥራ ስምሪት ለመፍጠር የሚሰራ ይሆናል።